ሰላም ጤና ይስጥልኝ እንደምን አላችሁ? ይህ የ10ኛ ክፍል ባዮሎጂ ዩኒት 3 ባዮኬሚካል ሞለኪውል የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን የመጨረሻ ክፍል ወይም ስድስተኛ ክፍል እናያለን። ከዚህ ቀደም እንግዲህ በተለያዩ ክፍሎች ስለ ተለያዩ ቶፒኮች ስናወራ ነበረ። በዋናነት ስለ ኢንኦርጋኒክ ሞለኪውል እንዲሁም ደግሞ ስለ ኢንኦርጋኒክ አዮን፣ ከዛም ኦርጋኒክ ሞለኪውል ውስጥ ስለ ካርቦሃይድሬት፣ ስለ ሊፒድ፣ ስለ ፕሮቲን እያየን ቆይተን ዛሬ ኒኩሊክ አሲድ የሚለው ላይ ደርሰናል ማለት ነው። ስለዚህ ኒኩሊክ አሲድ ማለት ምን ማለት ነው የሚለውን እየተወያየን ለተወሰኑ ደቂቃዎች አብረን እንቆያለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። አብራችሁ ይቆዩ። መልካም ቆይታ። ስለዚህ ኒኩሊክ አሲድ ማለት ነው። ኒኩሊክ አሲድስ አር ኬሚካል ሞለኪውልስ like that of what? Like that of protein, like that of lipid, like that of carbohydrate. It's a chemical molecule made up of phosphoric acid, sugar, and organic bases that exist naturally. Naturally exist በሚያደርጉ በፎስፈሪክ አሲድ በሱገር እና በኦርጋኒክ ቤዞች የተሰራ ነው ማለት ነው። ማን ኒኩሊክ አሲድ? ኒኩሊክ አሲድስ are cells principal information carrying molecule and they determine every living thing's inherited features by directing the process of protein synthesis. ባጭሩ ኒኩሊክ አሲድ ስንል ፕሪንሲፓል ኢንፎርሜሽን ኬሪንግ ሞለኪውል ነው። ኢንፎርሜሽን የሚሸከም ወይም ዳታን የሚሸከም ሞለኪውል ነው ማለት ነው። ከዛ በተጨማሪ በሊቪንግ ቲንጎች ላይ ወይም ህይወት ባላቸው ነገሮች ላይ ውርስን ትራንስፈር የሚያደርግ ውርስ ማለት ለምሳሌ እኛ ያለን አጠቃላይ ባህሪ ሊሆን ይችላል፣ ገጽታችን ሊሆን ይችላል። ኤቭሪቲንግ ከቤተሰቦቻችን የወረስነው ነው፣ ከእናት ከአባቶቻችን። ስለዚህ ከእናት ከአባቶቻችን የሚወረሰው ነገር ወይም ኢንፎርሜሽኑ ወይም ዳታው ኬሪ የሚደረገው ወይም ትራንስፈር የሚደረገው ስሩ ኒኩሊክ አሲድ ነው። በኒኩሊክ አሲድ አማካኝነት ነው። አንድ ልጅ ለምሳሌ እናቷን ለመምሰል ከእናቷ የሆነ ኢንፎርሜሽን ወደ ልጅቱ ሂዷል። ስለዚህ ኢንፎርሜሽኑ ትራንስፈር የተደረገው በኒኩሊክ አሲድ አማካኝነት ነው ማለት ነው። አባትየው ፀጉረ ዘማ ከሆነ ልጅቱም ፀጉረ ዘማ ልትሆን ትችላለች። ቢኮዝ ከአባትየው ወደ ልጅቱ ኢንፎርሜሽን ተላልፏል። ያ ኢንፎርሜሽን የተላለፈው በኒኩሊክ አሲድ አማካኝነት ነው ጋይስ። ሰውን ሊመስል የሚችለው ከዛ ሰው ትራንስፈር የሆነ ዳታ አለ። እሱ ዳታ ትራንስፈር የሆነው በኒኩሊክ አሲድ አማካኝነት ነው። ሰው መቼም ከብት ሊመስል አይችልም። ከብትም ሰው ሊመስል አይችልም። በግ ፍየልን ልትመስል አትችልም። ፍየልም በግ ልትመስል አትችልም። ለምን ከተባለ ኒኩሊክ አሲድ የሚሸከመው ኢንፎርሜሽን ወይም ዳታ የራሱን ኮፒ ስለሆነ። Deoxyribonucleic acid or DNA and ribonucleic acid also known as RNA are the two main types of nucleic acid or NA. እዚህ ጋር አር የምትለው በጣፋ ችግር የለውም ቢኮዝ ኒኩሊክ አሲድ NA እንጂ RNA ከሆነ ራይቦኒኩሊክ አሲድ ነው የሚሆነው። ኦልራይት። ስለዚህ ኒኩሊክ አሲድ በሁለት ይከፈላል። ዳይኦክሲራይቦኑክሊክ አሲድ እና ራይቦኑክሊክ አሲድ ብለን ማለት ነው። ዳይኦክሲራይቦኑክሊክ አሲድ፣ ራይቦኑክሊክ አሲድ are the two main types of nucleic acid. Next, the structures of DNA and RNA. DNA stands for deoxyribonucleic acid and RNA for ribonucleic acid. Nucleic acids such as DNA and RNA, like protein and polysaccharides, are macromolecule. Look, DNA እና RNA የተባለው ኒኩሊክ አሲድ ልክ እንደ ፕሮቲን እና እንደ ፖሊሳካራይድ ሲምፕሊ ካርቦሃይድሬት ማለት ነው። ልክ እንደሱ ሁሉ ማክሮሞሌኪውል ነው። ማክሮሞሌኪውል ማለት በሰውነት ውስጥ በከፍተኛ ደረጃ የሚፈለግ ማለት ነው። ሞሌኪውል እንግዲህ አይዘር ማይክሮ ሞሌኪውል ወይም ደግሞ ማክሮ ሞሌኪውል ብለን እንከፍላለን። ስለዚህ ማክሮ ከሆነ በከፍተኛ ደረጃ አስፈላጊ ሆነ ማለት ነው። They are also polymers made up of many similar smaller molecules joined into a long chain. Look, አስታውሱ ከዚህ ቀደም በክፍል 5 ለምሳሌ ስለ ፕሮቲን ስናወራ ፕሮቲንን ለመስራት የአሚኖ አሲድ ስትራንድ ያስፈልጋል። ሁለትና ከዛ በላይ የሆኑ አሚኖ አሲዶች ባንድ ላይ በፔፕታይድ ቦንድ ተያይዘው ነው ፕሮቲንን ሊሰሩ የሚችሉ ብለናል። ሊፒድም ላይ ካስታወሳችሁ ሊፒድን ሊሰሩ የሚችሉ ፋቲ አሲድ እና ግላይሴሮል የሚባሉ ሞኖመሮች ናቸው ብለናል። ኤንድ ካርቦሃይድሬትም የተለያዩ ሞኖመሮች አሉ እንደ ግሉኮስ፣ ፍራክቶስ፣ ጋላክቶስ የሚባሉ ሞኖመሮች እነዚህ ባንድ ላይ ሆኖ ካርቦሃይድሬት ሊሰሩ ይችላሉ። ለክዳት እዚህ ጋርም እንግዲህ
ኒውክሊክ አሲድን ለመስራት many similar እና smaller molecule join together and they form a long chain. After that, the nucleic acid can be formed. The smaller molecules that form DNA and RNA is called nucleotides. Nucleotides. ምን ለመስራት የሚያገለግል ስሞለር ዩኒት ወይም ደግሞ ሞኖመር ነው። ኒውክሊክ አሲድን ለመስራት የሚያገለግል ሞኖመር which is nucleotide ይባላል። ኒውክሊክ አሲድን ለመስራት DNA and RNA are therefore polynucleotides. They are often referred to as nucleic acid ተብለው ይጠራሉ። ስለዚህ ፖሊኒውክሊዮታይድ ማለት የተለያዩ ስሞለር ኒውክሊዮታይዶች ወይም ሞኖመሮች በአንድ ላይ ጆይን አድርገው ሎንግ ቻይን በመፍጠር ዲኤንኤን ወይም አርኤንኤን ፎርም ማድረግ ይችላሉ። ዲኤንኤ እና አርኤንኤ ደግሞ ፖሊኒውክሊዮታይድ ናቸው ወይም ባጭሩ ኒውክሊክ አሲድ ናቸው ማለት ነው። Most organisms carry their genetic information in the nucleotide sequence of DNA, but few viruses carry in RNA. ስለዚህ አብዛኞች ህይወት ያላቸው ነገሮች ወይም አካላት የምንላቸው ወይም ኦርጋኒዝሞች ጄኔቲክ ኢንፎርሜሽን ማለት ጄኔቲክ ስንል የዘር ኢንፎርሜሽን ማለት ነው። ቀደም እንደነገርኳችሁ ለምሳሌ አንድ ሰው የሆነ ሰው ወለደና ልጅ አይደለም ቢል የጄኔቲክ ምርመራ ይካሄዳል አይደል? የዲኤንኤ ምርመራ የሚደረገው እዚህ ጋር ልንገራችሁ። አንድ ሰው ልጅ ሲወልድ ልጁ የአባትየውን ኮፒ ነው ወይም የእናቱን ኮፒ ነው። ስለዚህ ከእናትየው 23 ክሮሞዞም ከአባትየው 23 ክሮሞዞም አይ ቲንክ ታውቁታላችሁ ብዬ አስባለሁ። ክሮሞዞም ቶታሊ 23 ፔር ወይም ደግሞ 46 ክሮሞዞሞችን ይዟል። እንግዲህ ያ ማለት ውስጡ ላይ ዲኤንኤ ያለው ዲኤንኤ ስትራንድ የዲኤንኤ ስትራንድ እንግዲህ በአጠቃላይ ምንድነው ያዘው ካል ኢንፎርሜሽን ነው፣ መረጃ ነው። ሎክ አሁን እዚህ አንድ ኢንተረስቲንግ ፋክት ልንገራችሁ። አንድ ኢንተረስቲንግ ፋክት ለምሳሌ ከወንዶች ስፐርም የሚባል ወይም ነባዘር የሚባል ነገር ይለቀቃል። ከሴቷ ደግሞ ኤግ ወይም ደግሞ ኦቫ ወይም እንቁላል አለ። የወንዱ ስፐርም ወይም ዘር አንዷ ሲንግል ስፐርም 37.5 ሜጋባይት ያክል ዳታ ትይዛለች። አንዷ ማለት ነው። ዳታ ማለት እንግዲህ ከሰውየው ኮፒ የተደረገ ነገር ማለት ነው። በአጠቃላይ አንድ ኢጃኩሌት ሲደረግ ወይም በአንዴ ሲለቀቅ የሚፈሰው ደግሞ ሎክ 1577 ጂቢ ወይም ጊጋባይት ያክል ዳታ ወይም ደግሞ 1.6 ቴራባይት ያክል ዳታ ትራንስፈር ይደረጋል ማለት ነው ወደ ሴትዮዋ። ኦልራይት። ስለዚህ አሁን ስለ ዳታ ስለ ኢንፎርሜሽን ነው እያወራን ያለ። ስለ አርኤንኤ እና ዲኤንኤ ስናወራ ልክ እንደዛ ነው። ስለዚህ ብዙ ኦርጋኒዝሞች ዳታ ትራንስፈር የሚያደርጉ በዲኤንኤ ነው። ፊው ቫይረስ ደግሞ በአርኤንኤ አማካኝነት። Along the length of the DNA in a series of chemical structures called gene. Genes are stretches of DNA that code for an RNA and amino acid and therefore protein. Gene የሚባለው እንግዲህ stretches of DNA ነው። የዲኤንኤ ኮድ የሚደረገው በአርኤንኤ እና በአሚኖ አሲድ ነው ወይም ደግሞ በፕሮቲን ማለት ነው። ለምሳሌ እዚህ ጋር ለመሰለ ወደታች ይሄ ማለት ነው። ይሄ እንግዲህ ዲኤንኤ ይባላል። ይሄኛው አርኤንኤ ነው። ዲኤንኤ እንደምታዩት ዳብል ስትራንድ ነው። ኦኬ፣ እንደምታዩት ዳብል ነው። አርኤንኤ ግን ሲንግል ነው። ኦልራይት። ይሄንን ወደዚህ ጋር ስንደርስ እናየዋለን። እንመለስ። ኦኬ፣ ኒውክሊዮታይድስ ምን ናቸው? ኒውክሊዮታይድ እንግዲህ እንደነገርኳችሁ ኒውክሊክ አሲድን ለመስራት የሚያገለግሉ ሞኖመሮች ናቸው ብለናል፣ ወይም ሲንግል ዩኒት ማለት ነው። So, nucleotides are made up of 3 smaller components. These are nitrogen containing base, pentose sugar, and phosphate group. ምን nitrogen containing base, pentose sugar እና phosphate group. ልመልስና ላስታውሳችሁ የሆነ ነገር። Nucleic acids are chemical molecules made up of phosphoric acid. Okay? ናይትሮጅን ምንድነው? ፎስፌት እያለ ነው አይደል? ሱገር ምን አይነት ሱገር? ፔንቶስ ሱገር። ኦርጋኒክ ቤዝ ምን አይነት ቤዝ? ናይትሮጅን ኮንቴኒንግ ቤዝ። ስለዚህ ፎስፌት ግሩፕ ወይም አሲድ አለ፣ ፔንቶስ ሱገር አለ፣ እንዲሁም ኦርጋኒክ ቤዝ ምን አይነት ቤዝ? ናይትሮጅን ኮንቴኒንግ ቤዝ። ስለዚህ ይኸው ልመልሳችሁ። ናይትሮጅን ኮንቴኒንግ ቤዝ
ፔንቶስ ሱገር እና ፎስፌት ግሩፕ። ስለዚህ ላይ ያየነውን ነው እዚህ ጋር ያስቀምጣል። ማስታወስ ተቻላችሁ ማለት ነው። There are 5 different nitrogen containing bases in DNA and RNA. The 4 nitrogenous bases in DNA molecules are adenine, thymine, guanine, and cytosine. Look, there are 5 different nitrogen containing base in DNA and RNA. ስንት? 5. The 4 nitrogenous base in DNA molecules are አዳኒን ምን ይዟል? ናይትሮጅን ኮንቴኒንግ ቤዝ። ታይምን ምን ይዟል? ናይትሮጅን ኮንቴኒንግ ቤዝ። ጋዋኒንስ ናይትሮጅን ኮንቴኒንግ ቤዝ። ሳይቶሲንን በተመሳሳይ። An RNA molecule also contain 4 bases but have a uracil instead of thymine. Look, እዚህ ምን ዘረዝራቸው ነገሮች ናይትሮጅን ኮንቴኒንግ ቤዝ ናቸው። The difference between DNA and RNA ከተባለ RNA ዩራሲን ይዟል። በምን ፈንታ? በታይሚን ፈንታ። ስለዚህ ታይሚን ለማን ነው? ለዲኤንኤ። ዩራሲን ለማን ነው? ለአርኤንኤ። ስለዚህ አርኤንኤ ላይ ዩራሲን አለ፣ ዲኤንኤ ላይ ደግሞ ታይሚን አለ ማለት ነው። These bases are often denoted by the first letter A, T, C, G and U። ስለዚህ ስንት ሆኑ? 5 አልሆኑ? 5 1 2 3 4 5። ስለዚህ ኤ አዳኒን፣ ቲ ታይሚን፣ ሲ ሳይቶሲን፣ ጂ ጋዮኒን and ዩ ዩራሲን ማለት ነው። The order and compositions of the different nucleotide sequence determines the hereditary functions of the nucleic acid። ስለዚህ እዚህ ጋር የምታዩዋቸው 5ቱ ቤዞች አሬንጅመንታቸው ለእያንዳንዱ ሰው ወይም ለእያንዳንዱ ህይወት ላለው አካላት የተለያዩ ናቸው። ለምሳሌ እኔ ከአባቴ የወረስኩት ታይሚን፣ ጋዮኒን፣ ታይሚን፣ ሳይቶሲን ምናምን የሚል ኦርደር ሊኖረው ይችላል። ኦርደሩ ማለት ነው። ኦኬ አዳኒን፣ ታይሚን፣ ሳይቶሲን፣ ጋዮኒን፣ ዩራሲን፣ ሳይቶሲን እያለ የሚቀጥል ኦርደር ሊሆን ይችላል። የሌላኛው ሰው ደግሞ እንደዛ። ስለዚህ የአባትና የልጅ ቼክ ሲደረግ አሬንጅመንቱ ወደ 90% የሚቀርብ ከሆነ ፋዘር ኤንድ ዳውተር ወይም ፋዘር ኤንድ ሰን ናቸው ማለት ነው። በዛ ነው ቼክ የሚደረገው ምርመራ። ጸጉር ይወሰዳል። ጸጉር ላይ እንግዲህ ያው ጸጉር ፕሮቲን ነው ብለናል ከዚህ ቀደም። ስለዚህ ፕሮቲን አለ ማለት ደግሞ ኒውክሊክ አሲድም ፕሮቲን ነው። እዚህ ጋር ኒውክሊክ አሲድ ኢዝ ፕሮቲን ብለናል እዚህ ካስታውሳችሁ። ይሁት ጂንስ አር ስትሬችስ ኦፍ ዲኤንኤ ዛት ኮድ አርኤንኤ እና አሚኖ አሲድ ኤንድ ዜርፎር ፕሮቲንስ ይላል። ኦኬ ስለዚህ ፕሮቲኖች ናቸው። ጸጉራችን ፕሮቲን ነው። ስለዚህ ጸጉራችንን በመውሰድ ጸጉራችን ላይ ነው ብዙ ጊዜ ዲኤንኤ ቼክ የሚደረገው ማለት ነው። The components of nucleotide እንግዲህ ተመልከቱት። ፎስፌት ግሩፕ ማለት ይሄ ነው። ፎስፌት ግሩፕ PO4 ማለት ነው ይሄ። እዚህ ጋር ደግሞ መሀለኛው ፔንቶስ ሱገር ነው። ፔንቶስ ሱገር። ይሄ ደግሞ የምታዩት እንግዲህ ናይትሮጅን ኮንቴኒንግ ቤዝ ነው። ናይትሮጅን ኮንቴኒንግ ቤዝ። ኦልራይት ይሄ ምን ይባላል? አጠቃላይ ኒውክሊዮታይድ ይባላል። ኒውክሊዮታይድ። እነዚህ እንግዲህ ይቺ ሞኖመር ነች። እንደነዚህ አይነት ብዙዎች አሬንጅ ሲደረጉ ሲሪየስ በሆነ ወይም ሎንግ ስትራንድ ሲፈጥሩ ኒውክሊክ አሲድን መፍጠር ይችላሉ ማለት ነው። ያ ኒውክሊክ አሲድ ምን ሊሆን ይችላል? አይዘር አርኤንኤ ወይም ዲኤንኤ ሊሆን ይችላል ማለት ነው። ፔንቶስ ማለት እዚህ ጋር ባይዘው 5 ማለት ነው። ፔንቶስ 5። እዚህ ጋር አንድ ካርበን አለች፣ እዚህ ጋር ሌላኛ ካርበን አለች፣ እዚህ ጋር ሌላኛ ካርበን፣ እዚህ ሌላ፣ እዚህ ሌላ። ስለዚህ ስንት ሞላ? 5 ማለት ነው። እንደውም እዚህ አለ the pentose ወይም 5 ካርበን ሱገር can be either ribose C5H10O5 in RNA or ደግሞ deoxyribose C5H10O4 አያችሁ። deoxyribose ከሆነ O4 ነው፣ እዚህ ጋር O5 ነው። ኦልራይት ለምሳሌ እዚህ ጋር ምንድን ነው? O4 ነው። O4 4 አይደል ያለው ካርበኑ 1 2 3 4። ኦኬ ሶሪ እዚህ ጋር እናስተካክል። አንዴ ተሳስቻለሁ ስቆጥር። ኦክሲጅኑ እዚህ ጋር 5 ነው የሚለው 5 እዚህ ጋር 5 እዚህ ጋር ደግሞ 4 ከሆነ ዳይኦክሲራይቦስ ነው። 5 ደግሞ ተሆነ ራይቦስ ብቻ ነው።
ስለዚህ እዚህ ጋር ስንት ኦክሲጅን አለ ካል 5 ኦክሲጅን ነው። ያ 1 2 3 4 እዚህኛው ጋር 5 ኤንድ ካርበኑ ምንጊዜም 5 ነው ካርበን ነምበሩ ቢኮዝ ፔንቶስ ማለት 5 ካርበን ግሩፕ ያለው ስለሆነ ማለት ነው። እና 5 ካርበን እንዴት ሊሆን ይችላል ስንል 5 ካርበን ይዩት። እዚች ጋር 1 ካርበን ትኖረናለች። እዚህ 2 እዚህ 3 እዚህ 4 እዚች ጋር 5 እዚች ጋር ቀድም የቆጠርኳት በስተት ነው ኦክሲጅን ነች እዚች ጋር ያለችው። ኦራይት ስለዚህ በዛው አንደርስታንድ አድርጎ as their name suggests that deoxyribose is almost the same as ribose except that it has no oxygen atom on its second carbon atom ምን ስለሌለው ነው? ሌላ ኦክሲጅን ስለሌለው በኦክሲጅን ብቻ ነው የሚለያዩት። እዚህ 5 ኦክሲጅን አለ፣ እዚህ ጋር ግን 1 ኦክሲጅን ትጎላለች ነው። ከዛ ውጭ ተመሳሳይ ናቸው። እንደምታዩት ኬሚካል ፎርሙላቸውም ተመሳሳይ ነው ከኦክሲጅን ነምበሩ በስተቀር። ወይም እዚህ ጋር አለ መሰለኝ the structure of deoxyribose and ribose የሚባለው ማለት ነው። አሁን ይኸው ዲኦክሲራይቦስ ምንድነው ብለናል? 4 ኦክሲጅን ያለው ስለዚህ 4 ኦክሲጅን ያለው የቱ ነው? የመጀመሪያው 4 ያለው ኒውት እዚህ ጋር 1 እዚህ ጋር 2 እዚህ ጋር 3 እዚህ ጋር 4 ሌላ የለም አይደል? እዚህ ጋር ደግሞ 5 መኖር አለበት 1 2 3 4 5 ስለዚህ ዲፈረንሳቸው እሱ ነው። ኦኬ ዲፈረንሳቸው እሱ ነው። ከዛ ውጭ ተመሳሳይ ናቸው ማለት ነው። ያ ማለት እዚህ ጋር በሰማያዊና በቀይ እዚህ ቀይዋ ላይ 1 ኦክሲጅን አለች፣ እዚህ ጋር ግን የለውም። ያ ነው ልዩነታቸው እንጂ ተመሳሳይ ናቸው። DNA is a large molecule made up of 2 strands made of 2 chains of nucleotide wounded into a double helix. DNA double helix ነው ወይም ዳብል ስትራንድ አለው። ዳብል ስትራንድ ማለት ይሄ ነው። ስትራንድ ዳብል ነው እንደምታዩት። ኦኬ ይሄ እንደዚህ እያለ የሚሄደው ዳብል ስትራንድ እንለዋለን። ይሄንን ስትራንድ እንለዋለን፣ ዳብል ነው። አንደኛው እንደዚህ ይጠቀለላል፣ ያኛው እንደዚህ ይጠቀለላል ማለት ነው። ራይት ስለዚህ ዲኤንኤ ከሆነ ዳብል ስትራንድ ነው እንላለን ወይም ዳብል ሃይሎክስ እንለዋለን። RNA is much smaller and single stranded made up of single chain. There are 3 types of RNA. mRNA messenger RNA ማለት ነው። rRNA ribosomal RNA and tRNA transfer RNA ስንታል 3 mRNA RNA አሁንም tRNA t ትራንስፈር ማለት ነው። r ራይቦዞማል ማለት ነው። m ሜሴንጀር ማለት ነው። ስለዚህ ስትራንዱን ይዩት። ስትራንዱን ዳይኦክሲራይቦኒክሊክ አሲድ ማለት ይሄ ነው። ይሄ ደግሞ RNA ወይም ራይቦኒክሊክ አሲድ ነው። ሲንግል ስትራንድ ነው፣ ዳብል ስትራንድ ነው። ሲ ማለት ሳይቶሲን ማለት ነው። እዚህ ጋርም ሳይቶሲን ይዩት። ጂ ማለት ጋዮኒን ማለት ነው። እዚህ ጋርም ጂ ጋዮኒን አለ። ኤንድ ኤ አዳኒን ነው። እዚህ ጋር ታይሚን ቲ አለ ማለት ዲኤንኤ ላይ አርኤንኤ ላይ ግን ኢንስቴድ ኦፍ ታይሚን ዩራሲን ነው ያለው ማለት ነው። ዩራሲን ኬሚካል ፎርሙላቸውንም ብታው ተመሳሳይ ሆኖ ሳለ የዩራሲን እና የታይሚን ብቻ ልዩነት አለው። ዩራሲን እንደምታዩት እንግዲህ ልዩነቱን ይዩት። እስከዚህ ድረስ ተመሳሳይ ሆኖ እቺ የተከበበችዋ ተመሳሳይ ነች። ኦኬ አስተያዩት። ልዩነቷ ምንድነው? እዚህ ጋር CH3 አላት ወይም H3C ማለት ነው። ወይም CH3 የምንለው ተመሳሳይ ነው። እዚህ ጋር CH3 አታች ተደርጓል ማለት ነው። ኦኬ እዚህ ጋር የለውም። ዛት ኢዝ ዘ ዲፈረንስ። ይሄ ምን ተብሎ ይጠራል? ይሄ ነገር ሃይሉክስ ኦፍ ሱገር ፎስፌት ይባላል። ሃይሉክስ ኦፍ ሱገር ፎስፌት። ስለዚህ የሱገር ፎስፌት ዲኤንኤ ላይ ዳብል ነው፣ አርኤንኤ ላይ ደግሞ ሲንግል ነው ማለት ነው። ሲንግል ነው። ዛት ኢዝ ዘ ዲፈረንስ። ኦኬ እዚህ ጋር ቴብል አለ ፊቸሮች አሉ። አርኤንኤ ዲኤንኤ አለ። እንግዲህ ሲሚላሪቲ ኤንድ ዲፈረንስ ማለት ነው። ናይትሮጂኒየስ ቤዝ ዲኤንኤ ላይ አዳኒን፣ ጋዮኒን፣ ሳይቶሲን፣ ታይሚን አለ። አርኤንኤ ላይ ደግሞ ሁሎችም ኖረው ዩራሲን ይተካል። በማን ፈንታ? በታይሚን ፈንታ። ፔንቶስ ሱገሩ ዳይኦክሲራይቦስ ሱገር ነው። እዚህ ጋር ደግሞ ራይቦስ ሱገር ነው። ኦኬ
ያ ማለት እዚህ ጋር 4 ኦክሲጅን ነው ያለው፣ እዚህ ጋር 5 ኦክሲጅን አለ ማለት ነው። ፎስፌት ግሩፕ ነው የሁለቶችም ፎስፌቱ። ሳይዙ ሂውጅ አለው the molecules to carry the code for many different proteins in the gene። ይህ ደግሞ much smaller needed core only one protein smaller size allows RNA to move out the nucleus። ይህ ሂውጅ ለሆነ ነገር ነው ዲኤንኤ የምንጠቀመው። አርኤንኤ ደግሞ ስሞለር ለሆኑ ለምሳሌ ቫይረሶች ይጠቀሙታል። እዚህ ጋር ደግሞ እኛ ሰዎች ሁሉ ሳይቀር ዳታ ትራንስፈር የምናደርግ በዲኤንኤ ነው። ስቴቢሊቲ ቬሪ ስቴብል ነው ማን ዲኤንኤ። ኢንሹር ዳት the genes remain the same over generation። ስለዚህ ከትውልድ ትውልድ የሚተላለፈው ጂን ተመሳሳይ ነው። እዚህ ጋር ግን ለስ ስቴብል ነው ይላል አርኤንኤ ላይ። is degraded quite quickly so does not carry on coding for protein። ስቴቢሊቲው ለስ ነው የአርኤንኤ፣ የኛው ግን ሞር ስቴብል ነው። የመጨረሻም ነምበር ኦፍ ስትራንድ ዳብል ስትራንድ ነው ወይም ቱ ስትራንድ ነው ማለት ዲኤንኤ ላይ አለው ኮድ ኦፍ ጂንስ ኤንድ ሪፕሊኬሽን ዱሪንግ ሴል ዲቪዥን። በሴል ዲቪዥን ጊዜ ሪፕሊኬሽን ኤንድ ኮዲንግ ይቻላል። እዚህ ጋር ደግሞ ሲንግል ስትራንድ ነው ዳዝ ኖት ሪፕሊኬት መደረግ አይችልም። this is the difference in similarity of RNA and DNA ማለት ነው። ሌላኛው ፋንክሽኑ ሜጀር ፋንክሽን ኦፍ ኒውክሊክ አሲድ ዲኤንኤ እና አርኤንኤ ጠቀሜታው ምንድነው? Deoxyribonucleic acid DNA. It is a genetic material that stores all the information required to be transferred to the next generation። እንግዲህ ከአባት ወደ ልጅ ወይም ከእናት ወደ ልጅ ዳታ የሚተላለፈው በዲኤንኤ አማካኝነት ነው። The genetic information is stored in its nucleotide sequence. DNA has a unique property of replication or reproduction of its copy that can be transferred to a daughter cell during cell reproduction። ተመልከቱ እንግዲህ እንደነገርኳችሁ ከወላጅ ወደ ልጅ ትራንስፈር ሲደረግ እዚህ ጋር የተቀመጡት እና አዳኒን፣ ሳይቶሲን፣ ጋዎኒን፣ ታይሚን የሚባሉት አሬንጅ ይደረጉና ረጅም የሆነ ስትራንድ ይፈጥርና አሬንጅመንቱ ለልጅም ሲተላለፍ ተመሳሳይ የሆነ ሲሚላር የሆነ ኮፒ ነው ትራንስፈር የሚደረገው ማለት ነው። It specifies the biological developments of all living organisms and virus. It carries the genetic code that is instruction for protein synthesis. ጄኔቲክ ኮዶችን ይሸከማል ማን ዲኤንኤ። ኢንፎርሜሽን ኮድድ in the nucleotide sequence of DNA for a particular protein is first copied in mRNA። ኤም ምንድነው? ሜሴንጀር አርኤንኤ by the process of transcription በሚባል ፕሮሰስ ምን ይደረጋል? ኮፒ ይደረጋል። ምኑ ዲኤንኤ ስትራንዱ ማለት ነው። The code in the mRNA is then translated into amino acid sequences of the protein. Proteins are required to build an organism and catalyze all of its biochemical reaction, thereby controlling all the functions of the cell or organism. ስለዚህ ፕሮቲን ነው ይሄ ባጭሩ። የአሚኖ አሲድን በሉት አርኤንኤም ዲኤንኤም ፕሮቲን ነው። ኦኬ ወይም ደግሞ ኒኩለስ የሚባል ነገር ታስታውሳላችሁ። ኒኩለስ ከኒኩሌታይድ ጋር ይመሳሰላል። ባይ ዘ ወይ ኢት ኮንትሮል ኦል ዘ አክቲቪቲ ኦፍ ዘ ሴል ወይም የሴልን አክቲቪቲ የሚቆጣጠር ማለት ነው ኒኩለሱ። ከዛ በተጨማሪ ፕሮቲን እንግዲህ ባዮኬሚካል ሪአክሽን ኮንትሮል የሚያደርግ ነው። ቢኮዝ ኤንዛይሞች ስላሉ ኤንዛይሞች ደግሞ ፕሮቲን ስለሆኑ ኤንዛይሞች ካታላይዝ ያደርጋሉ ኬሚካል ሪአክሽን። ኦኬ ስለዚህ ዲኤንኤ በዚህ ተረዱት። አርኤንኤስ ራይቦኒኩሊክ አሲድ አርኤንኤ has different roles to play in different organisms። አርኤንኤ እንግዲህ በተለያዩ ኦርጋኒዝሞች የተለያየ ሮል ነው ያለው። It acts as genetic material in some viruses and has enzymatic activity in other organisms። አንዳንድ ኦርጋኒዝሞች እንደ ኤንዛይማቲክ ወይም እንደ ኤንዛይም ሆኖ ያገለግላል። አንዳንድ ላይ ደግሞ ጄኔቲክ ማቴሪያል ሆኖ ያገለግላል። ጄኔቲክ ማቴሪያል ማለት ልክ እንደ ዲኤንኤ ማለት ነው ለቫይረሶች። ለትልልቅ ኦርጋኒዝሞች ደግሞ ዲኤንኤ ነው እንደ ጄኔቲክ ማቴሪያል ሆኖ የሚያገለግለው። ስለዚህ thereby it is called ribozymic ራይቦዛይም ተብሎ ይጠራል። ራይቦዛይም ማን RNA. 3 types of RNA are present among organisms: mRNA, that is messenger RNA, T transfer RNA, and R ribosomal RNA ተብለው በሶስት ይከፈላሉ። All the three have essential roles in the development and maintenance of life. ላይፍ ሜንቴን ለማድረግ ወይም ዴቨሎፕ ለማድረግ የራሳቸው የሆነ ሮል አላቸው። እነማን? mRNA, tRNA and rRNA ማለት ነው። mRNA moves the genetic code ሜሴንጀሩ ማለት ነው። ኢንፎርሜሽን ፎር ፕሮቲን ሲንተሳይዝ ምን ለማድረግ? ፕሮቲን ሲንተሳይዝ ለማድረግ ኢንፎርሜሽን ይላካል ማለት ነው። ፍሮም ዘ ዲኤንኤ ቱ ዘ ራይቦዘም ፕሮቲን ሲንተሳይዚንግ
machinery in the cell ሴል ውስጥ እንግዲህ ራይቦዘም የሚባል ኦርጋኔል አለ። ይህ ኦርጋኔል ፕሮቲን ሰንተሳይዝ ያደርጋል። ስለዚህ ፕሮቲን ሰንተሳይዝ እንዲደረግ ከዲኤንኤ መልእክት ይላካል። ከዲኤንኤ መልእክት የሚላከው በምን አማካኝነት ነው ካል በኤምአርኤንኤ አማካኝነት። ስለዚህ ጄኔቲክ ኮዱን ይዞ ሄድና ፕሮቲን ሰንተሳይዝ ይደረጋል ማለት ነው። ፕሮቲን ሰንተሳይዝ የሚያደርገው ማን ነው ካል ራይቦዘም ነው። ራይቦዘም መልእክት ከማን የተቀበለ ካል ከዲኤንኤ። ዲኤንኤ በማን በኩል ነው የላከው ካል በኤምአርኤንኤ በኩል ማለት ነው። ስለዚህ ይሄ ሜሴንጀር ነው፣ መልእክት ይዞ የሚሄድ ነው። ላኪተው ዲኤንኤ ነው፣ ተቀባዩ ራይቦዘም ነው፣ የሚመረተው ደግሞ ፕሮቲን ነው። ኦልራይት tRNA helps the protein synthesis by providing the source of amino acid, the building block of protein. tRNA ምን ያደርጋል? helps the protein synthesis. protein synthesis እንዲደረግ ይረዳል ማለት ነው። by providing source of amino acid. amino acidን ፕሮዲዩስ በማድረግ ወይም እንደ ሶርስ ነው በማገልገል ማለት ነው። የአሚኖ አሲድ ደግሞ the building block of protein ነው ወይም ፕሮቲን የተሰራበት ሞኖመር ነው። Ribosomal RNA ደግሞ form a complex with a protein making the structure of the ribosome. ራይቦዘምን ኮምፕሌክስ ነው እንዲሰራ ወይም ደግሞ ራይቦዘም ማለት ፕሮቲን ሜከር ነው ወይም ፕሮቲን የሚሰራ ነው። ስለዚህ ራይቦዘማል RNA ማለት ራይቦዘምን እንዲሰራ የሚያደርግ ነው። ራይቦዘም ደግሞ ፕሮቲንን ይሰራል ማለት ነው። ስለዚህ ከፕሮቲን ጋር ዳይሬክት የሆነ ሪሌሽን አለው ማለት ነው። ጋይስ ይህን ይመስላል። አይ ቲንክ አንደርስታንድ እንዳደረጋችሁኝ ተስፋ አድርጋለሁ። በተረፈ ዩኒታችን ይህንን ነው የሚመስለው። ኤክሰርሳይዝ ነው ቀሪ ኤክሰርሳይዝ በኤክሰርሳይዝ አካውንት እንሰራለን ማለት ነው። ኦልራይት በሚቀጥለው ዩኒት 4 which is ሴል ሳይክል የሚል ቶፒክ ይኖረናል። በዚህ ቶፒክ ዙሪያ በዩኒት 4 እንገናኛለን ማለት ነው። ለዛሬው ይሄን ይመስል ነበረ። ከተመቻችሁ የቪዲዮ ላይክ አድርጉ። ከዛ በተረፈ እንግዲህ ያው ሰብስክራይብ በማድረግ ቤተሰብ መሆን ይኖርባችኋል ማለት ነው። ብዙ ሌሎች ኮርሶችን አብረን እየሰራን ስለምንቀጥል በተረፈ በያላችሁበት ሰላማችሁ ብዝት ይበል። መልካም ጊዜ